ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱ መረጃዎች ዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራር በባህሬን የካውንስሉን ቅርንጫፍ ጽህፈት ቤት አቋቋሙ። የእንጅባራ ዩኒቨርሲቲና የከተማ አስተዳደር ለቃለ ሕይወት ቤተክርስቲያን ልማት ኮሚሽን ሽልማት አበረከተ። ከውጭ ክርስትና በዩናይትድ ኪንግደም ከፍተኛ ተግዳሮት እንደገጠመው ተገለጸ። ውድ ተመልካቾቻችን፣ ከእናንተ ጋር አብሬ የምቆየው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች በባህሬን የካውንስል ቅርንጫፍ ጽህፈት ቤት አቋቋሙ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዚዳንት ሐዋርያው ዮሐንስ ግርማና የካውንስሉ ጠቅላይ ጸሐፊ ቄስ ዶክተር ደረጀ ጀንበሩ ግንቦት 28 ቀን 2016 ዓ.ም ወደ ባህሬን ያቀኑ ሲሆን በባህሬን በነበራቸው ቆይታ የካውንስሉን ቅርንጫፍ ጽህፈት ቤት በማቋቋም የካውንስሉን ስራ እንዲያስፈጽሙ ተደርጎ ቦርድ መቋቋሙ ተገልጿል። የካውንስሉ አመራሮች ከተመረጡ መሪዎች ጋር በጋራ በመሆን በባህሬን የኢትዮጵያ ቆንጽላ ጽህፈት ቤት ከአምባሳደር ሽፈራው ገነቴ ጋር ውይይት ተደርጎ ወደፊት በጋራ ተቀራርቦ ለመስራት ስምምነት ላይ ደርሰዋል። አመራሮቹ በባህሬን በነበራቸው ቆይታ የስልጠናና የአምልኮ ጊዜ በዚያ ከሚገኙ ምዕመናን ጋር ያከናወኑ ሲሆን ህዝቡም ደስተኛ በመሆን እግዚአብሔርን ማመስገናቸውንና የካውንስሉ ከፍተኛ አመራር ልዑክ ቡድን በባህሬን የነበረውን ቆይታ አጠናቆ ሰኔ 1 ቀን 2016 ዓ.ም ወደ ኢትዮጵያ መመለሳቸውን ከካውንስሉ ማህበራዊ ሚዲያ ያገኘነው መረጃ ያመለክታል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ሰላም ላይ ትኩረት ያደረገ የምክክር ወርክሾፕ አካሄደ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርባለች። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ሰላም ላይ ትኩረት ያደረገ የምክክር ወርክሾፕን አካሄደ። በውይይቱም ሃይማኖት አባቶች፣ የመንግስት ባለድርሻ አካላት፣ የሀገር ሽማግሌዎች፣ አባገዳዎች፣ ሰላም ላይ የሚሰሩ የተለያዩ አካላት በሰላም ጉዳይ ላይ ለመምከርም ተገኝተዋል። በምክክሩም በእምነትና ሃይማኖት ነጻነት፣ ጽንፈኝነትን መከላከል፣ በሰላም ለአብሮነት መኖርና ሀገራዊ የግጭት አፈታትን በማጠናከር መጠቀምን በተመለከተ የስልጠናና የምክክር ጊዜም ተካሂዷል። ለውይይቱ ከቀረቡ ሀሳቦች በተጨማሪ ከተሳታፊዎች ተጨማሪ የመወያያ አጀንዳዎችም የተሰበሰቡ ሲሆን በመድረኩ የተገኙ እንግዶችም በሀላባ፣ ሻሸመኔ፣ ወራቢ ስልጤ፣ ሐዋሳ ዙሪያ አካባቢ የመጡ መሆናቸውም ተገልጿል። የስልጠናና ውይይት መድረኩ በጸሎት የተጀመረ ሲሆን ሃይማኖትን ለሰላም በሚል የተዘጋጀ ቲሸርት ላይም የሃይማኖት አባቶች፣ ሀገር ሽማግሌዎችና አባገዳዎች ቡራኬም አድርገዋል። ሰላምን እንጠብቅ፣ ለሰላም እንስራ፣ ለሀገራዊና ለህዝባዊ ሰላም እንስራ የሚል መልእክትም አስተላልፈዋል። መረጃውን ከኮሚሽኑ ድረገጽ አገኘ ነው። የእንጅባራ ዩኒቨርሲቲና የከተማ አስተዳደር ለቃለ ሕይወት ቤተክርስቲያን ልማት ኮሚሽን ሽልማት አበረከተ። በአማራ ክልል በአዊ ዞን በዳንግላ ከተማ አስተዳደር በቃለ ሕይወት ቤተክርስቲያን ኢቲ 162 ፕሮጀክት 250 የድሃ ድሃ ልጆችን አቅፎ የሚደግፍ ሲሆን በኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽንና በኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር ላለፉት 10 ዓመታት ሲደረግ የነበረው ሁለንተናዊ ድጋፍ ስኬታማ መሆኑ ተገልጿል። ፕሮጀክቱ ላለፉት 10 ዓመታት ድጋፍ ለሚያስፈልጋቸው ለድሃ ድሃ ለሆኑ ልጆችና ወላጆች አስፈላጊውን ድጋፍ እያደረገ ያለ ሲሆን ለልጆቹም በምግብ፣ በትምህርት ቁሳቁስ፣ በስነ ምግባር ትምህርት፣ በቤት እድሳት እንዲሁም በጤናና መሰል ድጋፎች አድርጓል። ፕሮጀክቱን በርካታ ተማሪዎች በትምህርት ገበታቸው እንዲገኙና እንዲማሩ ይበል የሚያስብል ስራዎችና ድጋፎችን ማድረጉ ባለፉት 10 ዓመታትም በዚህም ፕሮጀክት ብቻ ከ44 ሚሊዮን ብር በላይ ፈሰስ ተደርጎ በርካታ ተማሪዎችና የድሃ ድሃ ልጆች ተጠቃሚዎች ለማድረግ መቻሉ ተገልጿል። ባለፉት 10 ዓመታት አፈጻጸሙ በክልሉ በዞኑ በእንጅባራ ዩኒቨርሲቲ ምክትል ፕሬዚዳንትና በከተማው አስተዳደር አፈጻጸሙ ተገምግሞ የሜዳሊያና የምስክር ሰርተፊኬት የተበረከተ ሲሆን በአፈጻጸም ደረጃም በክልሉ ከሚተገበሩ ፕሮጀክቶች ሁለተኛ ደረጃ በመያዝ አጠናቋል።
በአሁን ላይ አፈጻጸሙን ከፍ በማድረግ ለማህበረሰቡ ሆነ ለደሃ ልጆች የሚደረገውን ሁለንተናዊ ድጋፍ ፈጠናክሮ የቀጠለ ሲሆን ፕሮጀክቱ በርካታ ስራዎችን እየሰራ ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽንና ኮምፓሽን ኢንተርናሽናል ኢትዮጵያ ላመጣው ለውጥና ለተደረገውና እየተደረገ ላለው ሁለንተናዊ ድጋፍና ልማት ስራ ማህበረሰቡና ባለድርሻ አካላት ልባዊ ምስጋና አቅርበዋል። እንዲሁም ከመደበኛ ድጋፍና ማህበረሰብ ተኮር ስራ በተጨማሪ በአካባቢው በተከሰተው ወቅታዊ የጸጥታ ችግር ሰለባ ለሆኑ የማህበረሰብ ክፍሎችም የአስቸኳይ ጊዜ እና ሰብአዊ እርዳታ ድጋፍ በየጊዜው በማድረግ ህይወት የማዳን ስራ እየተሰራ እንደሚገኝ እንዲሁም በዚህም ረገድ በአካባቢ ፕሮጀክቶች በአስቸኳይና ሰብአዊ እርዳታ ላለፉት 10 ወራት ብቻ 4.88 ሚሊየን ብር ፈሰስ ተደርጎ ምግብና ምግብ ነክ ድጋፎች ለማህበረሰቡ ድጋፍ እንደተደረገ ተጠቅሷል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ከግማሽ ክፍለ ዘመን በዘለቀው የአስቸኳይ ጊዜና በሰብአዊ እርዳታ፣ ትምህርት፣ ጤና፣ ውሃና ሁለንተናዊ ልማት ስራዎች፣ ድህነት ቅነሳ፣ የተማረ የሰው ኃይል ልማትና ሌሎች በርካታ ዘርፎች ለሀገር ሁለንተናዊ እድገት ከፍተኛ አስተዋጽኦ እያበረከተ ይገኛል። መረጃውን ከኮሚሽኑ ድረገጽ አገኘ ነው። የየረር በር ሙሉ ወንጌል የሚሽነሪዎች የስልጠና መርሃ ግብር ተካሄደ። ሪፖርተራችን አማኑኤል ዴቢሶ እንደሚከተለው ያቀርበዋል። ላለፉት 12 ዓመታት የወንጌልን አገልግሎት ስታገለግል የቆየችው የየረር በር ሙሉ ወንጌል ቤተክርስቲያን የሚሽነሪዎችን ስልጠና በቲዲኤምኤም እያከናወነች ትገኛለች። የረርበር ሙሉ ወንጌል አጥቢያ ቤተ ክርስቲያን ከ12 ዓመታት በፊት በጀመረችው ሚሽነሪዎችን የማስታጠቅና የመላክ እንቅስቃሴ ወንጌል ባልደረሰበት አካባቢ ወንጌልን ለማድረስ ከሚተጉ የሀገር ውስጥ ሚሽነሪዎች መካከል 40 የሚያህሉት በአዲስ አበባ ቲዲኤምኤም ተገኝተው ስልጠናን ወስደዋል። ከቤተ ክርስቲያኒቱ ጋር በመተባበር የሚሰራው ቲዲኤምኤም ከተለያዩ ጣቢያዎችና አጥቢያዎች የተውጣጡ ሚሽነሪዎችን ለሶስት ቀናት ያክል የምግብና የማደሪያቸውን ውጪ በመሸፈን በማሰልጠን ላይ ይገኛል። በስልጠናው ላይ የተገኙ ቲዲኤምኤም አመራሮች፣ የቤተ ክርስቲያኒቱ አገልጋዮችና አሰልጣኞች በስልጠናው ዙሪያ ሀሳባቸው እንደሚከተሉ አጋርተዋል። ቲዲኤምኤም እንግዲህ ሀገር በቀል በወንጌል ላይ ትኩረት አድርጎ የሚሰራ መንፈሳዊ ድርጅት ነው። ዋና ዓላማውም ደግሞ ቤተክርስቲያን የተሰጣትን የታላቁን ተልእኮ በፍጥነትና በብቃት እንድታከናውን ከቤተክርስቲያን ጎን በመሆን ያንን የማብቃት ስራ የሚሰራ በተለይ በማስታጠቅ በስልጠና ሞቢላይዝ በማድረግ የሚሰራ መንፈሳዊ ድርጅት ነው። ዓላማችን ወንጌል ያልተደረሰበትን ማህበረሰብ ላይ ትኩረት አድርጎ የደቀ መዛሙርት የማፍራት እንቅስቃሴን ማቀጣጠል ማስጀመር ማለት ነው። ከዛ በኋላ ደግሞ የተጀመሩት ደግሞ ማፋጠን። የረር ሙሉ ወንጌል በወንጌል ዙሪያ ወንጌል ባልተደረሰበት ማህበረሰብ በተለይ በአገራችን ውስጥ ሰሜኑን፣ ደቡቡን፣ በምስራቅን፣ በምዕራብን በአራቱ አቅጣጫ ወንጌል ያልገባበት ቦታዎች ላይ ደፍራ ገብታ አሁን ወንጌል በመስራት ላይ ትገኛለች። በሁለት ጣቢያ ነው የጀመርነው። ይህንን ራዕይ መሪዎችም አገልጋዮችም ተቀብለው ጸልየውበት ጀምሮ አሁን በደረስንበት አሁን ያለንበት ደረጃ ላይ ደርሰናል እና በሁለት ጣቢያ ጀምረን ዛሬ ላይ ወደ 36 አጥቢያዎች ወጥተዋል። አሁን እንዳያችሁት 40 ሚሽነሪዎች ስልጠና ላይ ናቸው። 40 ሚሽነሪዎች 40 ጣቢያዎች ላይ እየሰራን ነው። በጠቅላላ ወደ 76 የወንጌል ጣቢያዎች ላይ በመስራት ላይ እንገኛለን። ጣቢያዎቹ በራሳቸው ደግሞ ሌላ ጣቢያ ወልዶ ሌላ ህብረት ወልዶ ደግሞ የሚሰሩ አሉ። የኛው ስር ሆኖ አልፎ ደግሞ ሌላ ህብረት ወልዷል። እነኚህ ወደ 24 ህብረቶች ተወልዷል። ይሄ የሶስት ቀን ስልጠና አሁን የሚሽነሪዎችን አቅም የማጎልበት ነው። ምክንያቱም የሚያርፉበት አሁን ያለው የአየሩ ሁኔታ ማለት የአገራችን ሁኔታ የሚያርፉበት ያሉበት አካባቢ በእነሱ ላይ የሚያመጣው ተጽዕኖ አለ። ስለዚህ ሁለተኛ ደግሞ እዚህ አዲስ አበባ ውስጥ ስንሆን እኛ በተለያየ መልክ ብዙ ስልጠናዎችን እናገኛለን እነሱ ግን ይህንን እድል አያገኙ። ይሄ ስልጠና የነሱን አቂም ለማጎልበት አቂም እንዲያገኙ ነገ ለሚጠብቃቸው ስራ ለተሰጣቸው ተልእኮ ጥሩ ስራ ጥሩ ውጤት እንዲያመጡ ለዛ ነው ስልጠናውን
የምንሰጣቸው የቄን ማጎልበቻ ስልጠና። ታንክ ዩ። በአጠቃላይ ደግሞ ጠዋት ላይ ምስክርነት ግን ጊዜ ነበረ። እግዚአብሔር አምላክ በመካከላቸው እየሰራ ያለውን ስራ በጣም ይህንን የእግዚአብሔርን ስራዎችን እያደመጥን እየሰማን ነበረ። በእውነት በጣም እግዚአብሔርን የምናመሰግንበት ነገር አለ። የሚገርም ስራ ነው የተሰራው። ብዙ ደቀ መዛሙርቶች ተገኝተዋል። እንደገና ብዙዎች ተጠምቀዋል። ቸርች ፕላንት ሆኗል። አሁን ለምሳሌ ገና አጥቢያ ሳይሆኑ ሌሎችንም ቤተክርስቲያን የተከሉ ህብረቶች አሉ፣ ሌሎችንም የወለዱ ማለት ነው። እና ይህንን ነው የምናበረታታው። ስለዚህ ስልጠናውም ያመጣውንም ትልቅ ኢምፓክትንም አይተናል ማለት ነው። ከዚህ በኋላ ኢትዮጵያ አራቱ አቅጣጫ ብቻ ሳይሆን ከሀገር ውስጥም ከሀገር ውጭም ወንጌል ያልደረሰበት ሁሉ የረር ሙሉ ወንጌል ወንጌልም ምድሪቱን በሙሉ ለማድረስ እንግዲህ ኃይለኛ መታጠቅ ላይ ነው ያለችው እና ከነ ሚሽነሪዎቿ ጋር በጣም ደስ የሚል ጊዜ አሳልፈናል። እስካሁን ይቀጥላል ስልጠናው። እንግዲህ ተመልካቾቻችን ያለፉት 12 ዓመታት በሚሽነሪ መላክና በሚሽነሪ አገልግሎት ስታገለግል የቆየች የረርበር ሙሉ ወንጌል ቤተክርስቲያን በእንደዚህ አይነት ሁኔታ የስልጠና መርሃ ግብሯ እንደቀጠለች ትገኛለች። በቀጣይም ከቤተክርስቲያኒቱ የተለያዩ የሚሽንና ወንጌል ስርጭት ተኮር ስራዎች እንደሚሰሩ ይጠበቃሉ። ከመረጃዎች ጋር ከእናንተ ጋር የነበርኩ ሰማኒል ዴቪሶ ከቲዲኤም። ክርስቲያናዊ ትዳርና ቤተሰብን በተመለከተ በወጂ ሰሚት ሙሉ ወንጌል ቤተ ክርስቲያን የስልጠና መርሃ ግብር ተካሄደ። ሪፖርተራችን አማኑኤል ዴቢሶ እንደሚከተለው ያቀርበዋል። ቅዳሜ ሰኔ 1 በወጂ ሰሚት በተካሄደው የስልጠና መርሃ ግብር ላይ በትዳር አጭር ጊዜ ካሳለፉ ጥንዶች እስከ 3 አስርት ዓመታት በላይ በትዳር የቆዩ ጥንዶች ተሳትፎበታል። ስልጠናውን የሰጡት በትዳርና በቤተሰብ ዙሪያ ሰፊ ስራን በተለያዩ አካባቢዎች በመስራት የሚታወቁት ወይዘሮ መቅደስ ተመስገንና አቶ ጆኒ መርጊያ ሲሆኑ በስልጠናው ላይ የትዳር መሰረታዊ መርሆችን መነሻ በማድረግ በትዳርና በቤተሰብ ዙሪያ ሰፋ ያለ የግንዛቤ ማስጨበጫ መርሃ ግብር ተካሂደዋል። በስልጠናው ላይ ጥንዶቹ በጋራ በመሆን የውይይት ጊዜ ያደረጉ ሲሆን የነበራቸውን ውይይት ጊዜ አስተማሪ በማለት ገልጸውታል። አዝናኝ ጨዋታዎችንና በጋራ ማዕድን መቁረስን ያካተተው ስልጠናው ጥንዶቹ በትዳር ውስጥ የሚያጋጥሟቸውን ተግዳሮቶች በተመለከተ ሰፋ ያለ የጥያቄና መልስ መርሃ ግብር በማድረግ ተጠናቋል። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራ ዜናዎች እናልፋለን። ክርስትና በዩናይትድ ኪንግደም ከፍተኛ ተግዳሮት እንደገጠመው ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች። በዩናይትድ ኪንግደም ክርስትና የተገለለ እምነት እየሆነ እንደመጣና ክርስትናን በግልጽ የሚከተሉ ሰዎች በንቀት እንደሚታዩ የሚያመላክት ሪፖርት ይፋ ሆኗል። በተለይም ግብረ ሰዶማዊነትንና ጾታ መቀየርን የሚቃወም ክርስቲያኖች ጥቃትን የማስተናገድ እድላቸው ከፍተኛ ነው ይላል ሪፖርቱ። ሪፖርቱም ያወጣው ቮይስ ፎር ጀስቲስ ዩኬ ክርስቲያን በመሆናቸው ምክንያት ብቻ መገለልና ጥቃት የደረሰባቸው ክርስቲያኖች እንደ መረጃ ምንጭም ወስዷል። 1562 ክርስቲያኖችን በክርስትናቸው የደረሰባቸው ነገር ካለም ጠይቋል። በመጠየቁ ውስጥም ከተሳተፉ መካከል ግማሽ የሚያህሉ ክርስትናቸውን በድፍረት ለመናገር ነጻነት አይሰማቸውም። እድሜያቸው ከ35 በታች ከሆኑ ተሳታፊዎች መካከል ደግሞ በነጻነት እምነት ቸውን ለመጋራት የሚመች ከባቢ ያላቸው 38 በመቶ የሚሆኑትን ብቻ ናቸው። ከግማሽ በላይ የሚሆኑት ተሳታፊዎች እምነታቸውን በማጋራታቸው ምክንያት ተጽዕኖ እንደሚደርስባቸው የገለጹ ሲሆን እድሜያቸው ከ35 በታች የሆኑ ተሳታፊዎች ጋር ደግሞ ይህ አሃዝ ወደ 60 በመቶም ያሻቅባል። ከተሳታፊዎቹ መካከል 78 በመቶ የሚሆኑት ተሳታፊዎች በእምነት ምክንያት የሚደርሱ መገለሎች እንደ ሌሎች መገለሎች በቁም ነገር እንደማይወስዱትም ይስማማሉ። በቅርቡ ናሽናል ትረስ ለበጎ ፈቃደኛ አባላቱ አሰርቶ የሰጠው የቀን መቁጠሪያ ለዚህ ማሳያ ነውም ተብሏል። የቀን መቁጠሪያው ኢድ፣ ረመዳን፣ ዲዋሊ እና የግብረ ሰዶማዊነትና የጾታ ቅየራ ቀኖችን የሚያካትት ሲሆን የኢየሱስ ክርስቶስ ልደትና ትንሣኤ በዓል ግን አያካትትም። በሀገር ደረጃ የእምነት አካታችነትን ለማሳጣትና የእምነቱ ተከታዮች ላለማስከፋት የተለያዩ ነገሮች ቢደረጉም ጥንቃቄ እየተደረገ ላቸው ከሚገኙ እምነቶች መካከል ክርስትና አንዱ አይደለም ሲል ሪፖርቱ ዩኬ ለክርስቲያኖች ምንም ያህል አዳጋች እየሆነች እንደመጣች አስፍሯል። መረጃውን ከክርስቲያን ቱዴ ያገኘ ነው። በአሜሪካ የሚገኝ መጋቢ የግብረ ሰዶማዊነትን በዓል በመቃወም በግብረ ሰዶማዊነት ዙሪያ የተጻፉ 100 መጽሐፍትን ከቤተ መጽሐፍት ማምጣቱ ተገለጸ። በካንሳካ ግዛት የሚገኘው መጋቢ ካይል ላሙት
100 በግብረ ሰዶማዊነት ላይ ያጠነጠነ መጽሐፍትን ከቤተ መጽሐፍት ተውሶ ያወጣው የግብረ ሰዶማዊነትንና ጾታን የመቀየር በዓል በሚከበርበት ጊዜ ሰዎች እንዳያገኛቸው በማሰብ ነው። ኢንስታግራም በተሰኘው የማህበራዊ ሚዲያ ላይ የለጠፈው ድርጊትም ከብዙ ዘንድ ወቀሳንና ክርክርን አስነስቷል። መጋቢ ላሞት በበኩሉ ስለደረገው ነገር መከላከያን ሲያቀርብ ባልንጀሮችን ልንወድ ይገባል፣ ከምንወድባቸው መንገዶች አንዱ ደግሞ ስለ ግብረ ሰዶማዊነትና ጾታ ስለመቀየር የተጻፉ መጽሐፍትን በተለይም የልጆች መጽሐፍትን ከቤተ መጽሐፍት ውስጥ በማስወገድ ነው በማለትም ተናግሯል። በለጠፈ ፎቶ ላይ የተለያዩ የግብረ ሰዶማዊነት መልእክትን ያዘሉ መጽሐፍትን በአንድ ላይ ተደርድሮ ይታያል። ከፎቶ ጋር ተያይዞ የተለጠፈው መልእክትም ይህ ወር በግብረ ሰዶማዊነትና በጾታ ቅየራ የመኩራት በዓል የሚከበርበት ወር ነው። ይህም ማለት ይህ በዓል ባልንጀራህን መውደድ ምን ማለት እንደሆነ ለማሳየት አመች ነው። ባልንጀራህንና ማህበረሰባችንን ከምንወድበት መንገዶች አንዱ ደግሞ በቤተ ክርስቲያን ውስጥ ካሉ ምዕመናን ውስጥም የተወሰኑትን ወስዶ ከቤተ መጽሐፍት ውስጥ ግብረ ሰዶማዊነትንና ጾታ መቀየርን የሚያበረታቱ መጽሐፍትን ማስወገድ ነው እና ከህፃናት መጽሐፍት መጀመር ይጠበቅብናል። እናም ይህ ባልንጀራን ለመውደድና ማህበረሰብን ለማገልገል አይነተኛ መንገድ ነው የሚል ነበር። ኤክስ የተሰኘው ማህበራዊ ሚዲያ ላይ ድርጊቱን ጠቅሰው ብዙዎች ወቅሰውታል። አንዶቨር የተሰኘውና መጋቢ መጽሐፍትን የወሰደበት ቤተ መጽሐፍት በበኩሉ የተጠቃሚዎችን ፍላጎት ለማሟላት ተጨማሪ መጽሐፍቶችን መግዛት ይጠበቅብናል በማለት አሳውቀዋል። መረጃውን ከፕሪሚየር ክርስቲያን ኒውስ አገኘ ነው። ወደ ተመልካቾቻችን፣ አሁን ደግሞ ወደ መጨረሻው መረጃ አልፋለሁ። በአፍሪካ የሚገኙ ዝሆኖች በስም እየተጠራሩ እንደሚግባቡ አዲስ የጥናት ውጤት አመላክቷል። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች። በአፍሪካ የሚገኙ ዝሆኖች በስም እየተጠራሩ እንደሚግባቡ አዲስ የጥናት ውጤት አመላክቷል። በኮሎራዶ ስቴት ዩኒቨርሲቲ የስነ ምህዳር ተመራማሪዎች ይፋ የተደረገው አዲስ ግኝት ዝሆኖች በአስገራሚ ሁኔታ በተለያየ ስያሜ እንደሚጠራሩና ለጥሪው የሚሰጡት ምላሽም አንዱ ከሌላው የተለየ ስም እንዳለው አመላካች መሆኑን ነው የተጠቆመው። ተመራማሪዎቹ ዝሆኖቹ የሚግባቡበትን መንገድ ለማጥናት ባደረጉት ክትትል ለሰዎች መስማት አዳጋች በሆነ ድምፅ መልእክትን ሲለዋወጡና ለዚህም ምላሽ ሲሰጡ ማስተዋላቸውንም አመላክተዋል። ዝሆኖቹ ለጥሪ የሚጠቀሙት ድምፅ ስም መሆኑን ለማረጋገጥ የተለያዩ የድምፅ መመርመሪያ ማሽኖችን ሳይንቲስቶቹ ጥቅም ላይ ያዋሉ ሲሆን ማሽኖቹ 28 በመቶ የሚሆነውን ጊዜ የትኛውም ስያሜ ለየትኛውም ዝሆን የተሰጠ መሆኑን በትክክል ገምተዋል ነው የተባለው። በኬንያ አምቦሲሊ ፓርክ በተደረገ ጥናት ዝሆኖች እንደ ሰው ልጆች ስም እንደሚጠቀሙ ብናረጋግጥም ሁሉም ዝሆኖች በስያሜ የሚግባቡ የሚል ድምዳሜ ላይ ለመድረስ ተጨማሪ ምርመራ ያስፈልገናል ብለዋል ተመራማሪዎቹ። ከዚህ ቀደም የወጡ ጥናቶች ዝሆኖች ጠንካራ የመግባቢያ ስርዓት ያላቸው እንስሳት መሆናቸውንም ተጠቅሟል። ይህ አዲስ ግኝት ደግሞ ዝሆኖች ማህበራዊ ተግባቦት ያላቸው ፍጡሮች መሆናቸውን የሚያረጋግጥ ነው ተብሏል። በቀቀን ፓሮትና ዶልፊን የመግባቢያ ስያሜዎችን ሊጠቀሙ ይችላሉ በሚል የስነ ምህዳር ተመራማሪዎች ተመሳሳይ ምርምሮችን እያደረጉ ይገኛል ሲል ያስነበበውን ቢቢሲ ነው። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ማንኛውም የዜና ጥቆማ እንዲሁም ማስተያየት ካላችሁ ከስር በምትመለከቱ ስልክ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።